በኢትዮጵያ መንግስት በተመደበ በጀት እንዲሁም ከአፍሪካ ልማት ባንክና ከኮሪያው ኤግዚም ባንክ በተገኘ ብድር የሚገነባውና የሞጆ ሐዋሳ የፍጥነት መንገድ አካል የሆነው የሞጆ መቂባቱ መንገድ ምዕራፍ 1 ግንባታው ተጠናቆ ተመርቋል። 92 ኪሎ ሜትር ርዝመት ያለውና 6.3 ቢሊዮን ብር ወጪ የተደረገበትን ይህን የፍጥነት መንገድ የመረቁት ጠቅላይ ሚኒስትር አብይ አህመድ የመንገድ ልማት ኢትዮጵያ ወደምትፈልገው ደረጃ እንድትደርስ ሚናው የጎላ መሆኑን ጠቁመዋል። ሀገርም ካለመንገድ ግንባታ እድገትና እንቅስቃሴ ያለባት መሆን አትችልም። መንገድ ለሰው ልጅ ደም ስር ያለውን ዋጋ ልክ ለእድገት ለብልጽግናና ለሀገር እድገት ከዚያም አለፍ ሲል የሀገር ሉዓላዊነትና የግዛት አንድነትን ለማስጠበቅ በመግብ ራሳችንን ለመቻል ይበልጥ አምርተን ለመሸጥ ከውጭ የሚገቡትን ለማስቀረት በአጠቃላይ ብልጽግናን ከምናስበው ኢትዮጵያን ወደምናስባት የእድገት ከፍታ ለማድረስ በእጅጉ ወሳኝ ነው። የሞጆ ሐዋሳ ፍጥነት መንገድ ከአዲስ አበባ እስከ ኬንያ ያለውን የመንገድ ሥራ የሚጎለውን ክፍል የሚሸፍን እንደሆነና ኢትዮጵያም የመንገድ ትስስሩን በመጠቀም የንግድ ግንኙነቱን እንድታቀላጥፍ የሚያግዛት እንደሆነም ገልጿል። ይህም ብቻ ሳይሆን ኢትዮጵያ ከጎረቤት ሀገራት ጋር የሚያገናኙአትን ሌሎች መንገዶች እየገነባች ስለመሆኑም ተናግረዋል። ኢትዮጵያ ከዚህ መንገድ ውጪ ከደቡብ ሱዳን፣ ከሶማሊያ፣ ከጅቡቲ፣ ከኤርትራ፣ ከሱዳን የሚያገናኛትን መንገዶች በመገንባት ላይ የምትገኝ ሲሆን በተለይ በሚቀጥሉት ጥቂት ሳምንታት የምናስጀምረው የአዳማ አዋሽ ቶሮድ በዚሁ ስታንዳርድ የሚጀምርና በዓለም ባንክና በኢትዮጵያ መንግስት ትብብር የሚሰራ ሲሆን ከአዲስ አበባ ጅቡቲ ያለውን የሃይዌይ በብዙ መንገድ የሚያሳድግና በዛ ሎጂስቲክስ ኮሪደር ያለውን መዘግየት የሚቀንስ ነው። ኢትዮጵያን መገንባትና በሚገባት ቁመና ላይ እንድትገኝ ማድረግ ቀላል አይደለም ያሉት ጠቅላይ ሚኒስትሩ በውጣ ውረድ ውስጥም ቢሆን እንደነዚህ አይነት አመርቂ ስራዎችን በመስራት የኢትዮጵያን ብልጽግና እናረጋግጣለንም ብለዋል። ሀገርን መገንባት ኢትዮጵያን መገንባትና በሚገባት ቁመና ላይ እንድትገኝ ማድረግ ቀላል ስራ እንዳልሆነ ፈታኝ ስራ እንደሆነ እንገነዘባለን። ነገር ግን ሀገር የሚገነባው በግራ እጅህ መጠበቅ በቀኝ እጅህ መስራት ስትችል ነው። ሀገርን እያላዘን ብቻ በመጠበቅ የምንፈልጋትን ኢትዮጵያ መፍጠር ስለማንችል ከዚህ ቀደም እንዳልነው በግራ እጃችን እየጠበቅን በቀኝ እጃችን እየሰራን ተስፋ ሳንቆርጥ ሪቫን እየቆረጥን ጠላቶቻችንን ተስፋ ያስቆረጥን የኢትዮጵያን ብልጽግና አንድነት የምናረጋግጥ መሆኑን ዛሬም በድጋሚ ላረጋግጥላችሁ ወዳለሁ። በሀገሪቱ ያሉ በርካታ ፈተናዎችን በማየት ለውጡን የሚጠራጠሩ አካላት እንዳሉና አሁን ሀገሪቱ የገጠማትን ችግር ማስተዋል ከተቻለ ግን ለሌሎች የምትተርፍ ኢትዮጵያን መፍጠር እንደሚቻልም አክለው ገልጸዋል። በሀገራችን ዛሬ በርከት ያሉ ፈተናዎች አሉ። በነዚህ ፈተናዎች ምክንያት የሚባለው የሚነገረው ለውጥ ይመጣ እንደሆን የሚሰጉ የሚጠራጠሩ ብዙ ዜጎች አሉ። ነገር ግን ከችግር ውጭ አንድም በዓለም ታሪክ ውስጥ የመጣ ለውጥ የለም። ኢትዮጵያ ውስጥ ደህንነት፣ የሰላም እጦት፣ የታላቅነትን ምስጢር አለመገንዘብ ችግር አለ። ታላቅነት ራስን ማሸነፍ መሆኑን፣ ታላቅነት ካለን ማካፈል መሆኑን፣ ታላቅነት የኢትዮጵያን ጸጋዎች ተገንዝበን ማውጣት መሆኑን አሁን ያለንበት ፈተናና ችግር ካስተማረን የበለጸገች ለልጆቿ ብቻ ሳይሆን ለሌሎች የምትተርፍ ሀገር መፍጠር ይቻላል። በምዕራፍ 1 ከተመረቀው የሞጆ መቂባቱ መንገድ በተጨማሪ 110 ኪሎ ሜትር ርዝመት ያለው የምዕራፍ 2 የባቱ አርሲ ነገሌ ሐዋሳ መንገድ በሁለት ኮንትራክት ተከፍሎ በ8 ቢሊዮን ብር ወጪ እየተገነባ ይገኛል።